ማርዬ ወደ የአፍሪካ ፈረንጅ ታጣፊ ባለቦት ጥራ ጆሪዮ ወደ ታቦት ማክባሪ ከባንዲራው ጋር አሜሪካን ዶሶ አይደሰደሱ ምርጥ ነው ጆዋሪ ለወዳጅ አይፈርስም። እንጀራ ሲበላ አንዱ አምላክ ባደለው ከቤተሰቡ ጋር ሙሉ ጤንነት። አንድ ሰው ቢጣራ ነው ይሰማም ቃሉ ያላችሁ ጆዋር እየበሉ ወረድ ወረድ ያለው ጭሙነን በፊቱ ሰላም ማላጅ አይሰጡም እናቱ አንተን ማየት ራሱ ትልቅ ሀብት ነው። ማስቀመጫ ባንክ አደረገኝ። የአፍሪካ ፈረንጅ አምዛዬ ጆዋሬ አቤቱ እንደምን ላድርጋቸው? የኢትዮጵያ ብር በጣም አስጠላኝ። ጆዋሬ ብድር አለበኝ ግን